እኔ ጠንካራ ሰው አይደለሁም። ጠንካራ የሆንኩ መስለኝ ነበረ። አይደለው። ያሳዝናል። እውነት ነው፣ እውነት ነው። ግን ለምንድን ነው ትዝ ያለኝ? የሆነ ሰው እንደዚህ ልክ ሚዲያ ላይ ወጥተው ሲያለቅሱ የሆነ ሰው ትዝ ይለኛል። ሰላም ሰላም ፍሬንዶች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ያው ስለነሱ ማውራትም ፈልጌ አይደለም፣ ነገር ግን እሁድ ስለሆነ ዘና ፈታ እያልን ቪዲዮቿን እያየን እንግዲህ በለቅሶ መተከስታለች። እንግዲህ የሰው ልጅ ስላለቀሰ ብቻ ይታመናልም ብሎ ማሰብ በእኔ በኩል አላስበውም። ይሄ የኔ ግሌን አስተያየት ነው። ከዛም አልፎ ተርፎ ደግሞ መስማማት ፈጽሞ አልተቻለም። ማስማማት ለማስማማት ሞክሬ ነበረ፣ ነገር ግን የእቃ ክፍፍል እንዲያደርጉ እንግዲህ እኔ ግልና ገብቻለሁ መሀላቸው ማለት ነው። ዛሬ እቃ ክፍፍል በሚገባ እናደርጋለን ማለት ነው። እሷ የምትፈልገውን ነገር ትነግረኛለች። አሁን በቪዲዮ ታዩታላችሁ። ያንን ነገር እፈጽምላታለሁ። ከዛ በኋላ በቃ ተውን። የእናንተ ላይፍ አይደለም እኛ ያሳሰበን፣ ስንት የሚያሳስበን ነገር አለ እና ስለ እናንተም አልነበረም ልሰራ ያሰብኩት፣ ግን በመሀል ማስታወቂያ እንደዚህ እሁድ ነው እንዝናና ፈታ እንበል በሚለው ማለት ነው። እንዲሁም ደግሞ በጆርዳን እና በቤሩት እየሆነ ያለ ነገር አለ። አብሶ ደግሞ በጆርዳን በጣም ስቃይ በደል እየደረሰባቸው ነው ያሉት ማለት ነው። ስለ እነሱም ጥቂት እምላችኋለሁ። ወደ ጆርዳን ለመሄድ ወደ ቤሩት ለመምጣት የምታስቡ ጥንቃቄ እንድታደርጉልኝ ስለማስብ ነው ማለት ነው። ስለዚህ በመጀመሪያ ደረጃ ስለነ እማማ ጨቤ እናውራ እስኪ እናውራና እቃ ክፍፍላቸውን አንዴ እቃ ከፋፍያቸው ላሽ ይበሉልንና ወደ ትክክለኛው ስርዓት ወዳለው ነገር እንሄዳለን ማለት ነው። ስለዚህ የምትፈልገውን እቃ ከመናገረዋ በፊት ግን ትናንትና ስናገር ነበረ፣ በየሚዲያው ወጥታችሁ የምትናገሩት ነገር ምናምን ምናምን በመጪው ህይወታችሁ ላይ ትልቅ ጠባሳ ጥሎ እንደሚያልፍ እርግጠኛ ሆኑ ብዬ ትልቅ ትምህርት ሰጥቻቸዋለሁ በትናንትናው ቪዲዮ ላይ ማለት ነው። ዛሬም እሷ እያለቀሰች የመጣች ጊዜ ተናግረዋለች። ያንን ነገር እስኪ እንስማው። መጀመሪያ አረብ ሀገር እያለሁኝ ወጣ ብዬ እንዳልሰራ የሰው ቤት ነው የምሰራው ምናምን፣ እቤት ተዘግቶ ብዬ ነው ያለሁት ምናምን፣ ገባችሁ? ለዛ ሰውን የሚስብ ነገር ምን ልስራ ብዬ ከራሴ ጋር ተሟግቼ ነው ያለ እኔ ያለ እኔ ተግባር ውስጥ ገብቼ ባፌ ግን መጥፎ ቃላት እንጠቀም ነበረ። ገባችሁ? እንደሰማችኋት ነው ማለት ነው። ቆይ በመነጥር ይሻላል። መነጥሬን ካላደረግኩማ በደንብ አይታየኝም። ማነሻ አዛለች። በር ተዘግቶብኝ ማዳም ቤት ብዙ የሚሰሩ አሉ። በር ተዘግቶብኝ ስለምውል ቤት ተዘግቶብኝ ነው ያለሁት። ለመፈመስ ብዬ ነበር እንደዛ ልቅ የሆኑ ነገሮችን እማደርግ የነበረው አልሽ እንግዲህ በር ተዘግቶ ማዳም ቤት የሚሰሩ እህቶቻችን በር ስለተዘጋ ብቻ ልቅ ለመሆን ይወጣሉ ማለት አይደለም። ወይም ደግሞ አንቺ ልቅ ሆኜ ወጥቼ በር ስለሚዘጋብኝ ማዳም ቤት ስለነበረ ነው። ኖ ሚዲያ አጠቃቀምን ማወቅ ነው፣ ሌላ ነገር አይደለም። ገባሽ? ልቅ መሆን አይጠበቅብሽም ጭራሽ ማለት ነው። ይህንን ነገር ከግምት ውስጥ አስገቢልኝ ማለት ነው። ስለዚህ አሁንም ደግሜም ደጋግሜ የምምላችሁ እህቶቼ ፕሊስ፣ ለምትሰሩት ቪዲዮ ጥንቃቄ አድርጉና አድርጉ። በቃ ይህንን ነው ምላችሁ። ለመጪ ህይወታችሁ አስቡ። ይኸው መሻክሉን እያያችሁ ነው፣ ችግሩን እያያችሁ ነው። ስለዚህ በቃችሁ። ገባችሁ? በቃችሁ። በቃ ምንድን ነው ቤተሰብ አለሽ አይደል? እንደ አንቺ እሱስ እሺ፣ ቤተሰብ የለውም ሞታል እናቱ ምናምን ነገር ብለሻል። ቤተሰብ አለሽ አይደል? ተይ ሊሉሽ አይገባም እንዴ? በቃ የእናንተን ገበናኛ ምን በመስማት ምን ትምህርት ልንወስድ ነው? ነገ ፍቅረኛሞች እንዳይተማመኑ ነገ የሆነ ነገር ለመፍጠር ወይስ ለመፈመስ? አሁንም ጨምሮ አሁን እኔ ሁለት ውስጥ እየገባው መጥቻለሁ። መሀል ላይ እንደሆነ የለመዳችሁት ነው። የትኛውም ቦታ ፕራንክ ላይ ግቡና እዩማ፣ ሁሏም በየሃይማኖቷ እየማለች ነው። ፕራንክ አይደለም እንደዚህ ፈጣሪን ወላሂ ላዚም ምናምን እያሉ ነው የሚሰሩት። ምንም በዛ አላምንም እኔ። እንዲሁም ደግሞ በለቅሶም ደግሞ አላምንም። ለምን ብትሉ ታስታውሱ እንደሆነ ብሬክስ አበሻዊ ያኔ እንደዛ ደምን ባያለቀሰ የእውነት አድርገው የእነሱ እንግዲህ አስቡት ቪው ለማግኘትና ብር ለማግኘት ተብሎ ዝቅ በቃ ገበናችሁን መሰዳደብ ምናምን ምናምን። አሁን ወጥተሽ ደግሞ እንደገና እኔ ወደዋለሁ ያው የልጆች አባት ነው ምናምን ምናምን ገባ እንላለን። እሺ ትምህርት እንድትወስዱበት ስለምፈልግ ነው ማለት ነው። በለቅሶም አትመኑ። አሁን እሷ ስላለቀሰችና እንዲህ ምናምን ስላለች እዛ ላይ
ሄዳችሁ አዎ አንቺ ትክክል ነሽ እንደዚህ ምናምን አትበሉ። መጀመሪያ የሱንም ቁስል መስማት አለባችሁ። ነገ በኔ ብላችሁ አስቡ። ነገ በእናንተም ህይወት እንደዚህ ቢሆን ይሄንን አመለካከት ይዛችሁ አይደለም ኮመንት የምትሰጡት ወይም ደግሞ ተግባራዊ የምታደርጉት። ያንዱን ብቻ ሰምታችሁ አይደለም። ማንንም ስላለቀሰ ከብሬክስ አትማሩም። እንደዚህ እየየ ያለ ስንታችንን አጭሶን ከዛ ውሸት ነው ትምርት ለመስጠት ነው አለ። እነዚህም አሁን ትምርት ለመስጠት ነው ምን ያህል በትዳር ውስጥ በግንኙነት ውስጥ ምናምን ብለው እንደገና ሊምበጠረቁብን ነው። ይሄ ደግሞ ያስጠላል ያስጠላል። በእውነት እንደዛም ከሆነ ያስጠላል ይሰቀጠጣል። እርጉዝ ነሽ አይደለ? አላህ ካለኩ ያው ሆድ አይታያችሁ ችግር የለው። ሌላው እንግዲህ ያው የባልየው ደግሞ ቪዲዮ ሰርቶ ነበረ አይታችሁታል። እኔም ቻናል ላይ በሩን ሰብራብኝ ቁልፉን የተሰበረውን እያሳየ ምናምን ንብረቶቿን እንዳለ ይዛ ሄዳለች ምናምን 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 ሲል ነበረ። የእሷ መልስ ምንድን ነው? ቁልፍ ከዛ ከውስጥ በኩል አስገብቶ በሽቦ ምናምን ነገር አስሮት እኔ እንዳልከፍት ማለት ነው። ከዛ እኔ ደግሞ ቁልፉን ቢሲለኝ ምናምን ትንሽ እንደዚህ አንዴ እንትን አሽከርክሬው ከዛ ግፍትር ሳደርገው ለካ በሽቦ ታስሯል ከውስጥ በኩል። አጃይብ ነው ዘንድሮ መቼም አጃይብ። ምንም እንዳልኳችሁ ነው፣ በሚዲያ ነው ሰው ቤት የምንገባው። ገና አሁን እየገባን ስንመጣ ገና ማድ ቤት ሁሉ ገጣችኋለሁ። አሁን እኔ እንደገባው እናንተም ትገባታላችሁ። እንጎበኛለን። በቃ እንደዚህ ፈልሰስ ብለን ነው የምንወጣው። ኧረ ተው ተው፣ በኋላ ይቆጫችኋል። ተው፣ መለያየት ካለባችሁ በሰላም በቃ በፍቅር ባይ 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 ተባባሉ። ይቺ የምታገኟት ቪውና ይቺ የምታገኟት ብር አላፊ ጠፊ ናት። በጣም በሰው ዘንድ ትገመታላችሁ። ይህንን ነው የምላችሁ። መለያየትም ካለባችሁ በክብርና በስርዓት ተለያዩ። በቃ ቻው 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 ተባባሉ። በቃ እሱም በዚህ በኩል ይንጓተታል፣ አንቺም በዚህ በኩል ትንጓተቻለሽ። ስላለቀሰችሁ ወይ ምን ስላለ እኛ ምን እናርጋችሁ? እነዛ ላችሁ በአንቀልባ ምን? እሺ ነገራችሁን፣ ምን መፍትሄ ያገኛችሁ እስኪ ንገሩኝ። ምን አንቺም ትክክል ነሽ፣ እሱም ጋር ሲሄዱ ትክክል ነው የሚል ኮመንት ነው የምታገኙት። እና ቪው ድንገት ጥቂት ብር ልታገኙ ትችላላችሁ፣ ግን ከብር በላይ ግን ክብር ይበልጣል። ከብር በላይ ግን ያሳለፋችሁት የፍቅር ጊዜ ይበልጣል። ከብር በላይ የአንቺን የቤትሽ ገበና እናትሽንም ጭምር እያስወጣሽ ሚዲያ ላይ እንደዚህ አይነት ነገር መስራት ተገቢ ነው ብዬ አላስብም። እንደኔ እንደኔ ነው የምለው እኔ። ገባሽ? እንደኔ እንደኔ። ቀጣይ ምን አለች? ሶስት ቀን ነው ሁለት ቀን ነው አራት ቀን ብቻ በአንድ ቢጃማ ነበርኩኝ እስከዛ ድረስ ማለት ነው። እና የራሱ ሌላ ሰው ጋር የነበረ ልብስ ነው። ልሳቅ እንጂ ምን ላድርግ? እሺ አራት ቀን አምስት ቀን ለምን ወራት ለብሹ? እኛ ምን አገባን? ሁ ኬርስ ሁ ኬርስ። አረ አሰገጣችሁን፣ አብራችሁ ሰገጣችሁ፣ አብረን ሰገጥን፣ ተሰጋገጥን አንድ ላይ፣ በእውነት ተሰጋገጥን አንድ ላይ። አራት ቀን አምስት ቀን ነው ልብስ የለበስኩት። ሚዲያ ላይ የሚወራና ማይወራ ሴት ልጅ ነሽ አይደለ? ሴት ልጅ ነሽ። ጥንቁቅ መሆን ያለባት እንደዚህ የሆነ ተዝረክርከሽ በየሚዲያው እየመጣሽ እንዴት ሊያከብርሽስ ይችላል? እሱ የሰራሽውን ታሪክ ተዩ። አሁን ደግሞ ሚዲያ ላይ ወጥተሽ አምስት ቀን ስድስት ቀን እንደዚህ ለብሸው ይህን ቢጃማ ምናምን የዚህን ያህል ምን አልገደልሽው ወይ አልተገዳደላችሁ? ያው ሰብረሽ ገብተሽ እኮ ወሰድሽ አይደል እንዴ ንብረትሽን? ማን ከለከለሽ ሄደሽ በየሚዲያው አውቃችሁ ሚዲያ ላይ ወጥታችሁ ይህን ነገር ሰው እንዲማርበት ነው ብለሽ ብትመጪ እመኝኝ ወላሂ ለአዚም ብለሻል። አንድ እናትሽንም ጭምር ጨምረሽ ይኸው ምስክራለች እሷ እያልሽ ነው ያወራሽው። ይህንን ነገር ከግምት ውስጥ አስገቢ። ስለዚህ ይሄ ነገር የእውነት እስከሆነ ድረስ ከዚህ በኋላ ሌላ ቦጥቦጥ፣ ሌላ አጫጫት አልፈልግም። እቃ የምትፈልጊውን ነገር ተናገሪ። ሶፋ ሶፋ ሶፋ። እሺ ፍሪጅ። እሺ ፍሪጅ ፍሪ ፍሪጅ። እሺ ቲቪ። ኦኬ ቲቪ ቲቪ። ኦኬ ቲቪ እንግዲህ ጽፌልሻለሁ በሚገባ እነዚህን ነገሮች ብቻ ነው ያልሽው። መቼም ብቻ ምን ለልጁ ምን እንደቀረበ አላውቅም። እስኪ የቀረውንም ትነግሪኛለሽ የምትወስጂውን ማለት ነው። ግን ለመውሰድ ስትሄጂ ግን ለእኔም ቃል እንድትገቢልኝ የምፈልገው ነገር አልጋ ነጥፈሽ እንድትሄጂ በተቻለሽ አቅም ከሁን በስነ ስርዓት አንጥፌለት። ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? እሺ ባክሽ አልጋ አልጋ ያኔ ጥሩ የልጅሽ አባት ስለሆነ አልጋ በደንብ መተኛት አለበት።
መጀመሪያ ስም ማጥፋቱን ወይም ደግሞ መሰዳደቡን ባቆማችሁና በሰላም በኖራችሁልን ታዩና መተኛውን የድራማውን መስራቱን ትተሽ ማለት ነው። ሌላ ይቀርሽ ቃል ግን ምንድነው ያሉት? ሰርሻቸው ቃውስቹስ አሉ? ኤሌክትሪክ ምጣድ አለ እዛ ውስጥ። እኔ አልወሰድኩም። ራሱ ጋን ያለው ኪችን ካቢኔ አለ። አጃይብ እያላችሁ ገበናቸው ቤታቸው ውስጥ እየገባን ነው። አሁን ወደ ኪችን ምን እንሄዳለን። ግን ድንገት እንኳን በንብረት ክፍፍል መሃል በብር እንኳን ቢታሰብ እቃዎቹን የገዛዛችሁ ስንት ነው? መቼም ወይኔ ስንት ነው? ቁምሳጥን ዛሬ ልብስ ቁምሳጥን 8 ብር ነው። ድሬሲንግ 8 ብር ነው። አልጋ 8 ብር ነው። አልጋ ባዶ ፍራሹ ብቻ 7000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን 8 ብር ነው። እናንተ ካልኩሌተር አድርጉ። ገባችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን እኔ ያልገባኝ እኛን ምን አድርጉ ነው የሚሉን? እኔ እኛ ለኔ ያገናኘናችሁ እዚህ ሚዲያ ላይ መጣችሁ የምትቦተራረፉብን 2000 ማለት ነው። እኛ ምን እናድርጋችሁ? ደዛው ተከፋፈሉም እዛው። ይሄው ማዘር እናት አባት አለሽ አይደል እንዴ? እዛው ትልልቆች አሉልሽ እኮ። እኛ ምን ምድረው ምጨቀጭቁን? ምንድነው የእናንተን ገበናኛ እየሰማን እብድ እብድ እንጨውት እንዴ? ከእናንተ ጋር ምን አገባን? የራሳችሁ ጉዳይ ነው። እኔ እምለው ይሄንን ነው፣ የራሳችሁ ጉዳይ ከዚህ በኋላ ማለት ነው። እንዴ እዳ ሆኖብን እኮ ማንም እየመጣ እያለቃቀሰ ምናምን ሙድ ይዝብናል። ልክ አዝነን እንትን ስንል ደግሞ እንደገና መልሳችሁ እናንተን ለማስረዳት ነው። እንደናንተ አይነቱ ነው እኛን የሚያስተምረን ስለ ትዳር ስለ ምናምን እየተንበጨራረቃችሁበት ቆሻሻነታችሁን ነው እንጂ የምታሳዩት ሌላ ምን የምታንጸባርቁት ነገር አለ? ትናንት እንደዛ ስትፋቀሩ እንደዛ ስትላላሱ የነበራችሁ ልጆች አሁን ሁሉ ነገር ፌክ ነው ብላችሁ ስለመጣችሁ ብቻ ያኔ በቃ ትምህርት እንውሰድ ከሱ ማለት ነው። በሱ ነው ትምህርት የምንወስደው። ኧረ ሼም ነው። ይደብራል ይደብራል። ስለዚህ ወደ ገበና እየገቡላችሁ ነው። ትምህርት ውሰዱ። ትዳርም ያላችሁ በፍቅረኛም ደረጃ ያላችሁ ፈጽሙ ብትጣሉ እንኳን ወደ ሚዲያ እንዳትመጡ ፕሊዝ። የሰው መሳቂያና የሰው መዛበቻ ነው የምትሆኑት። ሌላ የምታተርፉት ነገር የለም። ስለዚህ ይሄንን ነው ምላችሁ። ወደ ገበና ወደ ቤታቸው አሰራር እንገባለን። ትናንትና አብረው ሲያቦኩ ምን ሲሉ እያየናቸው ነበረ። ዛሬ ላይ ሆነው ለኛም ይነግሩን ምንና ምን አፈጠሩ ምን አድርጉ እንደሚሉንም አላውቅ። ምን እናድርጋችሁ? እሺ ሰራሽ አንቺ አብረሹ ተጋደምሽ በፍቅር ጊዜ አሳለፍሽ ከዛም አልፈሽ ተርፈሽ እንደው አረ እኔ ከሱ ጋር ምንም ያልጋ ጨዋታ አድርጌ አላውቅም እንዳትይ ይኸው ገፍጠጠሽዋል። እግዚአብሔር አምላክ እንደው በሰላም ይገላግልሽ። ሌላ ምንም አይደለም። ቢያንስ እንኳን ኧረ በስመ አብ በቃ ተውን። የራሳችሁ ጉዳይ። አንቺም የራስሽ ቆሻሻ አለሽ፣ እሱንም የራሱ ቆሻሻ አለው። ቆሻሻችሁን ይዛችሁ ቁጭ በሉና ትልልቅ እናትና አባቶችሽ ጎረቤት ባለበት መለያየትም ካለባችሁ ቃም እንትን ማለት ካለባችሁ ተናገሩና እዚህ ሚዲያ ላይ መተሽ ብትነፋረቂ ብታለቅሽ እኔ ላዝን ነው። ትናንትና እኮ ስንት ነገር ስትሳደቢ ስንት ነገር ስታደርጊ የነበርሽ ነሽ። ዛሬም ይኸው ይህንኑ ነው እየደገምሽ። ከዛ የጀመርሽ እስካሁን ክብር ለራስሽ የለሽም። 4 ቀን 5 ቀን ቢጃማ ለብሼ ነው በቃ በዚሁ ነው ያለሁት ገምቼ ሸትቻለሁ። ኧረ ይደብራል። ሂጂ ስነ ስርዓት አድርጉ፣ ተከበሩ በእናታችሁ። ክብር እንደዚህ አይደለም። ዛሬ መሻሻልሽን እሺ፣ እኔ ተሻሽያለሁ ከበፊቱ አልሽ። ምንድን ነው መሻሻልሽ? የትኛው ይቅርታ ያደረግሽው? በሙስሊም ህግ እንደው ሙስሊም የሆናችሁ እንደው አንድ ሴት አርግዛ መለያየት ይቻላል? ይህንም ብቻ ንገሩኝ። መለያየት ይቻላል ወይ? አይቻልም ካረገዘች በኋላ። ስለዚህ ስነ ስርዓት አድርጋችሁ የራሳችሁን ገበና ከተለያያችሁም የራሳችሁ ጉዳይ፣ ከቀጠላችሁም የራሳችሁ ጉዳይ። ገበናችሁን እያመጣችሁ ግን አታስጡ። ስለ ቤቱ ምን እንዳለች ስሙ። ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ራስሽ አስቢው። እኛ ምን አገባን? እዛው ተሳሰቡ ከሱ ጋር። ሲቀጥል እኔ ከምንም በላይ የሚያስቀኝና የሚገርመኝ እኛ ላይ ሙድ የሚይዙብን ደግሞ አንድ ነገር አለ፣ የሚያለቅሷት ነገር። እቺ ሙሰልሰል፣ እቺ ድራማቸው ነገሯ አንድ ያደርጋቸዋል ሁሏንም። እኛ ተቀደዱልን አላልን። እኛ ኑና እዚህ ጋር ተለፍለፉ፣ ተሰዳደቡልን አላልን። በፍቅርም ጊዜ እንደዛው ትንበጠራረቃላችሁ። በቃ እዚህ እንደዚህ ካልተዛዘልኩ ትላላችሁ። እንደገና ደግሞ አሁን ደግሞ እቤታችሁ ጭራሽ እኮ እርስ በራስ መሰዳደብ ብቻ አይደለም፣ ከምስል ጋር ነው የሚመጣል። አባቴ ገበና እቤትህ ድረስ እንደዚህ ቤታቸው ድረስ ነው የምትገባው፣ ከዛ በኋላ የምትወጣው
በቃ ምን የሆነ መናሪያ ነው የሚሆነው። ተውስኪ በቃ ተው። ከምንም በላይ ደግሞ የለቅሷቸውን እስኪ ስም እዩማ። ይቅርታ እንደዚህ ነው ነገር ሳወራ እኔ ጠንካራ ነኝ ላልሆኝ ግን አይደለሁም አይደለሁም። ያሳዝናል ያሳዝናል። ታሳዝናለች በእውነት ተጎርታለች። ወይኔ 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 ወይኔ። ይሁን ቻዩ ችለነው ነው እኛም ቆይ ችለነው ነው። እስኪ ሽንኩርት ሽንኩርት ካለ ወይ ቤክስ። አያምርም እኮ እንደዚህ አያምርም። ለምንድን ነው ግን አንድ ሰው ትዝ ያለኝ ግን በቪክስ ያኔ ሙድ ያዘብን ሰው ትዝ ያለኝ? በዛ ላይ ደግሞ በለቅሶ ብቻ አይደለም እንደነዚህ አይነት ሰዎች የሚመሳሰሉት ማለት ነው። ሁሌ ተጎድቻለሁ፣ ሁሌ ጻድቅ መስሎ ለመታየት፣ ሁሌ የሆነ ነገር በቃ እንዴት ነው ሚዲያ ላይ ያንን ሰው እንዲጠላ እነሱ ደግሞ እንዲወደዱ ተጎድተዋል አዎ ተብሎ እንዲታሰቡ አንደኛ ማልቀስ አለባቸው፣ ሁለተኛ ደግሞ ቶናቸው አንድ አይነት ነው። እዩማ ጠንካራ ነኝ እላለሁኝ ግን አይደለሁም አይደለሁም። በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም እንዳለ ይሁን። የኔን መጎዳት ኖርማል ነው። አንዴ ተጎድቻለሁ፣ አንዴ ህይወቴን አመዘቃቅለዋለች። እኔ ጠንካራ ሰው አይደለሁም። ጠንካራ ይሁንኩ መስለኝ ነበረ። አንደኛው ደግሞ ይመጣላችሁና እኔስ ተጎድቻለሁ፣ ችግር የለውም ችግር የለውም፣ ተጎድቻለሁ፣ ግድ የለም ግን ሰውና አይ ይሁና። ትልቁ ችግር ደግሞ ያለው የቱ ጋር እንደሆነ ታውቃላችሁ? አጨብጫቢ በዛ። አጨብጫቢ ደግሞ እኛ አበሾች አጨብጫቢን አንደኛ ሆነናል፣ አባቴ አንደኛ ሆነናል። በተጨበጨበበት እንዲህ የምናጨበጭብ ሆነናል። በቃ አጨብጫቢዎች ሆነናል ማለት ይቻላል። እዛማው እዚህማው፣ እዚህም ትክክል ነው፣ እዛም ትክክል ነው። ማን ስህተት እንዳለው ግን ማን በቃ አሁን ዳኒም ደግሞ ይሄ ማን ነው አባባ ጨቤም ደግሞ ቢሰራ ቢኒ አስቡት እንግዲህ እያለቀሰ ምናምን ቢሰራ፣ እዛም ደግሞ ምስኪን አዎ ተጎድተሃል ምናምን፣ እሷም አሁን እያለቀሰ ይሰራች ምስኪን አንቺ አዎ ምናምን። አረብ ሀገር ሰርታ ነው የመጣችው። አዎ ማንም እኛም ይኸው አረብ ሀገር እዚህ ሸፋጣችንን እየጎተትን ነው። እዚህ ኑሮን ለማሸነፍ ደፋ ቀና እያልን ያለ ነው። አጉል ትልቅ ዲል እንደሰራሽ ነገር መተሽ ይኸው ምን አሁን እስኪ እንደው ይቅርታ አድርጉልኝና እናቷ እንኳን አሁን ራሱ ልብስ እያጠቡ ነው የሚተዳደሩት። ቢያንስ እንኳን ዩቲዩብ እየሰራሽ ነው አይደለ? በቃ ማዘርዬት በቃ ተቀመጪ እዛ ከወንድሽ ጋር እንዲህ ሽኮለሌ ስትይት ቆይተሽ እናቴ እናቴ። እኔ ይኸውልሽ ብዙ ኢንፎርሜሽኖች ደርሰውኛለም፣ ገባሽ? ለማዘርሽ ምንም ያህል ክብር እንደሌለሽ አንደኛ አንደኛ ይህን ነገር መቼም ታውቂዋለሽ፣ ልቦናሽ ማለት ነው። ምንም ክብር እንደሌለሽ እንዴት ውሻ እንደምታደርጊያቸው የታወቀ ነው። ይህንን በማስረጃ ላመጣልሽ እችላለሁ። በቢኔም በኩል ደግሞ ስንመጣ ደግሞ አብራችሁ እንኳን ወጥታችሁ ካፌ እንኳን ገብታችሁ ከሴት ጋር እንደዚህ ሲለካከፍ ነው እንትን የሚለው እሱ ራሱ። ስለዚህ ሁለትሽም ጋር ስህተት አለ፣ አንቺም ጋር። አጉል እምቡር እምቡር አትበሉ። ከአረብ ሀገር ማንም ሰው አረብ ሀገር ሰርቶ ይመጣል፣ ገባችሁ? ትልቅ ነገር እንደተሰራ ነገር እዛ ከወንድሽ ጋር ነው ስትማግጭ የነበረው። አሁን ደግሞ መልሳችሁ ደግሞ ገበናችሁን እዚህ ልዛችሁልን ትመጣላችሁ። ከዛም ባለፈ ደግሞ ይህንን አጨብጫቢ ህዝብ በቃ ስላለቀሽ ብቻ ስላጨበጨበልሽ ምናምን ትክክል ነሽ ማለት እኔ በእኔ በኩል ትክክል አይደለሽም። አሁን ነገ ሜቢ ትምህርት ለመስጠት ብለን ነው ልትይ ልትችያለሽ፣ ግን አትማሉብን፣ ገባችሁ? አትማሉ ህዝቤ። እዚህ ጋር ትክክል ነሽ ስላለሽ ኮመንት ላይ ምናምን ትክክል ሆነሽ አይደለም። አባባ ጨቤና እማማ ጨቤ በቃን፣ ተውን፣ በቃችሁ። እሺ በቃ በቃ። መውጣትም ካለብሽ ሹልክ ብለሽ አፍሽን ዘግተሽ ውጪ። ይሄ ዩቲዩብ ላይ መተሽ የምትለፈልፊው ነገር ክብርሽን እየሸጥሽ የምታገኙ ገንዘብ እንደሆነ እንድታቂ እፈልጋለሁ። ክብርሽን ማለት ነው። ክብር በብር ሊገዛ አይችልም። ክብር የትም ቦታ በምንም ነገር ልትሸምቸው አትችም። አንዴ ከጣልሽ ወደቀ ነው፣ ገባሽ? ለማንሳት ማንም አያነሳልሽም፣ ይረጋግጥልሻል እንጂ። ስለዚህ እንደዚህ ኧረ ይደብራል ይደብራል ይደብራል፣ ያስጠላል። ገባችሁ? የሁለታችሁ በቃ አስጠላ። አሁን በቃ ከሌሎቹ ከትላልቆቹ ተምራችሁ እንደሆነ አውቃለሁ፣ ግን ጥሩ ጥሩ ነገር ተማሩ። በተረፈ ይሄን ያልኩኝ ይበቃል ማለት ነው። ወደ ጆርዳንና ወደ ቤሩት ቪዲዮ እንዳይበዛ
ወደ ጆርዳንና ወደ ቤሩት እንግዲህ አንድ ነገር ምነግራችሁ ነገር አለ። ቤሩት ላይ የምትመጡ አሁን እየመጣችሁ ያላችሁ በጣም በገፍ እየመጣችሁ ነው። ወደ ስቃይ እየመጣችሁ እንደሆነ ሳልነግራችሁ አልፈልም። ለምን ብትሉ ዶላር የለም፣ ስራ የለም፣ አገሩ በጣም ወድቋል፣ ህዝቡም በጣም ችግር ውስጥ ነው ያለው። አይደለም ለሰራተኛ ዶላር የሚከፍለው ለራሱም የሚበላው እያጣ ነው ያለው፣ እየተሰደደ ነው ያለው። ቤሩትን ነው ምላችሁ፣ ገባችሁ? ስለዚህ እምትመጡ እባካችሁ ስነ ስርዓት አድርጋችሁ ወደ ሌላ ብትሄዱ ይሻለኛል። ለምን እዚህም መታችሁ ከድጡን መዶማጡ ነው እንዳልኳችሁ የሚሆነው። ይህንን ነው ምላችሁ ስለ ቤሩት፣ ቪዲዮ እንዳይበዛ በማሰብ ነው። ስለ ጆርዳንም ደግሞ በጆርዳን ላይ ያለው ደግሞ በጣም ከማዳሞቻቸው ጀምሮ በጣም ክፉ ናቸው እየተባለ ነው፣ እያየንም ነው። ፌስቡክ ላይ አንዲት እህታችን ላይ ቲክቶክ እና ፌስቡክ ላይ ያወረድኳት ልጃለች፣ የአይጥ መርዝ ከምግብ ጋር ሰጥታት ሆስፒታል የምትገኝ ልጃለች። በዚህ አጋጣሚ ኤምባሲም ሆነ ቆንጽላ እባካችሁ ድረሱላት የሚል ቪዲዮ ሰርቻለሁ። እባካችሁ ድረሱላት፣ የሚመለከተው አካል በስደተኞች ዙሪያ ማለት ነው፣ ድረሱላት። ሆስፒታል ናት ያለችው ማለት ነው። ያወረድኩት ላይም አለ፣ ፎቶዋም አለ ምናምን። ስለዚህ በጣም ጆርዳን ምግብ እንኳን አይሰጡም እየተባለ ነው። ምግብ እንኳን አይሰጡም፣ ረሃብ ነው፣ ረሃብ ነው የሚገሏችሁ ነው የተባለው። በዛ ላይ በጣም የወደቀ ነው አገሩ ነው እየተባለ ያለው። ስለዚህ ወደ ጆርዳንም የምታስቡ ወፍ ከኢትዮጵያ የማይሻሉ ናቸው። በቃ አሁን የቤሩት ኑሮ እንደዛ በሉት፣ ዶላር የለም። ስለዚህ ወደ ጆርዳንና ወደ ቤሩት እንዳትመጡ። በቃ 8 ነጥብ እባካችሁ። ከመጣችሁ በኋላ ይህንን ቪዲዮ አይታችሁ ብትመጡም እኔን አመስግኑኝ፣ ኮመንት ላይ መታችሁ እሺ፣ ስቃይ ላይ እያላችሁ አመስግኑኝ። ያኔ አንተ የነገርከንን በሰማን ኑሮ የምትሉበት ቀን ነው የሚመጣው። ስለዚህ ፈጽሞ ከኢትዮጵያ ይሻላል የማይሻል ሀገር የለም ምናምን የሚባለው አባባል ነው። እኛ እየኖርን ያለ ነው እኛ ለእናንተ ስንነግራችሁ ይግባችሁ። እኛ ኦልሬዲ ወጥተናል ብለን ነው፣ ገባችሁ? እዚህ እድሜያችንን ፈጅተናል ብለን ነው። የእናንተም እድሜ እንዳይፈጅ እባካችሁ ከመውጣት ተቆጠቡ ነው የምለው፣ ከመውጣት ተቆጠቡ። ይህንን ነው ልላችሁ የምችለው። ስለዚህ እባካችሁ ወደ ዱባይ ራሱ ህገወጥ ደላሎች ምናምን ዱባይ ምናምን፣ አሁን መረጃችሁ እየደረሰኝ ነው። እንዳለሽ ነው ማሰጣሽ፣ እወቂ እያነገርኩሽ ነው። እየወሰዳችሁ መክተብ ላይ እንዴት እንደምታስተኛችሁ ቢሮ ላይ እንደዚህ እስር ቤት በሉት። እነዚህ እህቶቻችን እኮ ለመስራትና ለመለወጥ እንጂ የእስር ቤት ኑሮ ያልተሻለ ኑሮ እንዲኖሩ አይደለም። ወደ ዱባይም እንዳታስቡ፣ ዱባይም እንደዛው ነው። ስራ የፈቱ በጣም ብዙ እህቶቻችን፣ ይህንም በድፍረት ነው የምነግራችሁ። ያው ዱባይ ያሉ መመስከር ይችላሉ፣ ጆርዳን ያሉ መመስከር ይችላሉ፣ ቤሩት ያሉ መመስከር ይችላሉ። እዚህ ኮመንት ላይ እባካችሁ ትክክለኛውን ነገር ተናገሩ። ዱባይ ራሱ ያሉ ብዙ ስራ ፈቶች አሉ፣ እነሱን አስገቧቸው። ከኢትዮጵያ ከምታመጡ እነሱን አስገቡ እስኪ፣ ልብ ካላችሁ። ስለዚህ ይሄ ለጥቂት ገንዘብ ብላችሁ እህቶቻችንን ወደ እሳት የምትነዱ ህገ ወጥ ደላሎች፣ ለሆዳደር ህሊና የሌላችሁ እባካችሁ ስርዓት አድርጉ። ሺህ ዓመት ለማትኖሩት እባካችሁ፣ እንደናንተው ነፍስ ያለውን ነው ሰው ወደ እሳት እየማገዳችሁ ያሉት፣ ያውም እለወጣለሁ ነገን በማሰብ የሚመጡትን እና መጫወቻና መስቀያ አታድርጓቸው። በዛም ቪዲዮ ላይ ተናግሬ ያለው ዱባይ ያላችሁ ጥቂት ወንዶች ማለት ነው፣ እንደዚህ እህቶቻችን አዲስ ሲመጡ ወደ ቢሮ ወደ ምናምን እየወሰዳችሁ ወሲብ እየፈጸማችሁባቸው እንደገና ወደ ስራ እናስገባሻለን ምናምን የምትሉም ስነ ስርዓት አድርጉ። እቃህን ይቁረጠውና እረፉ። ስሜት የደቂቃ ነው። ያኔ የደቂቃ ስላችሁ ያኔ በቃ ስሜት አንዴ ናት። ግን እህቶቻችንን ጭንቅላታቸውን ጠብቁ። ወደ ስደት ነው የመጡት። እንዴት ብሎ ስታንድ ባይ ይልልሃል አንተ እከክ። ስለዚህ ዱባይ ያላችሁ ጥቂት ወንዶች ስነ ስርዓት አድርጉ። እኔ መረጃው ከደረሰኝ አንዲት እህታችን እባካችሁ፣ በእንደዚህ አይነት ሁኔታ የደረሰባችሁ እባካችሁ ፎቶ ላኩልኝ፣ ብቻ ፎቶ ብቻ ላኩልኝ፣ ፎቶን ላኩልኝ። ከነቃው ነው እንዲህ ማሰጣው፣ እንደዚህ ቋንጣ እንደዚህ አትደርጌ እንደዚህ። በእውነት ስነ ስርዓት አድሩ። ይህንን ነው ምላችሁ። በተረፈ አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁም አትርሱ። ያው ዛሬ እሁድ ነው፣ ዝም ብዬ ነው የገባሁት። እኔ ኖርማሊ ለመግባትም አላሰብኩም እቤት ውስጥ ከቤትም ብዙም እሁድ ወደ ስለማልወጣ ያኔ ከእናንተ ጋር ልጫወት ብዬ ነው የመጣሁት። ጊዜያችንን አብረን እንድናሳልፍ ነው የመጣሁት እንጂ ስራዬ ብዬ ለመስራት የነሱን ምናምን አይደለም። በቃችሁ ለማለት ያህል ነው። በቃችሁ እነ ማማና አባባ ጨቤ እረፉ በቃ እሺ፣ በቃ ተው፣ በእናታችሁ ለእናንተ ብዬ ነው እኔ። እረፉ። ይሄ ለማስመሰል የምታለቃቅሽውን ምናምን ተዩ። እንሲ ገባሽ? በፍቅር ጊዜ ያሳለፋችሁት በቃ ተጎዳዳችሁ፣ ምንም አላላችሁ፣
በቃ የሚፈታላችሁ የሚዲያ ሰው ሳይሆን እዛ ያለ ሰው ነው። እናትሽ ወይ አባትሽ ወይ ሽማግሌን አምጥታችሁ ማለት ነው። ከዛ ውጪ ህግም ሊፈታላችሁ ይችላል። እኛ ጋር የመጣችሁ ገበናችሁን ትገመታላችሁ። እናትሽንም ታስገምቻለሽ። ተይ በቃ ተይ። እሺ እሺ በሉ። አንተም መልከስከስህን አቁም ቢንዬ እ መልከስከ እንደዚች እንደዚች አለችብሽ እ ያ መቼም ታውቃለህ እንቅጭንቅጯን እንነጋገር በሚለው ነው። እንደዚች እንደዚች አለችብህ ስነ ስርዓት አድርገህ እንትን በል ተቀመጥ። ኢክሩምን ኦሬዲ ይዛሃል፣ ልጅም ልትወልዱ ነው። በስነ ስርዓት ኑሩ፣ ክብራችሁን ጠብቃችሁ እንዲህ እንዲህ ብትል እዛም ብትሄድ ያው ነው ጉድጓዱ፣ አይሞላም። ያው ነው የማይሞላ ጉድጓድ ስትፈልግ ዝም ብለህ በኤችአይቪ ነው የምትሞተው። ስለዚህ ጉድጓድ ጉድጓድ ነው። እዛ ያገኘው ጉድጓድ ላይ ያው ጽንስ አስቀምጠሃል። በእሱ ጉድጓድ አማካኝነት ቀጥታ እሱን እየጎደጎድክ ኑር። ይህንን ነው የምልህ ቢኒ። እሺ የወንድማዊነቴን ነው የምመክረህ። አንቺም ደግሞ በየሚዲያው እየመጣሽ አትንበጠራረቂ፣ አትነፈራረቂ። አጉል እሱን እንደ ጥፋተኛነት ለማስደረግ ምናምን ምና አይመለከተንም። እኛ አይመለከተንም። እሺ በቃ እውነቱን ልንገራችሁ፣ አይመለከተንም። ወደ እናትሽና ወደ ሽምግልና ሄዱ፣ አለቀ። አንተም ኮመንት ላይ እየገባህ የምትጽፋቸውን ጽሁፎች ምናምን ምናምን አቁም። በቃ በቃችሁ። እስኪ እንዲህ ምንድን ነው የድሮውን ፍቅር ማስታወስ ያቃታችሁ? በቃ ይህንን ነው የምላችሁ። ሰው በስደት በምን በአገር ላይ ስንት ስቃይ ያያል፣ ስንቶቹ ይሞታሉ። ምን የእናንተን እዚህ የትዳር ምን ይሄ ባናታችሁ ለምን አትተከሉም? ምን አገባን እኛ? በእናንተ አለ አይደል የተጀመረው መለያየት ምናምን። ልጅ ወልደው አምስት ስድስት ወልደው ሂዱ ፍርድ ቤት። ፍርድ ቤቱን ያጨናነቀው የፍቺ ነው። ምንም አዲስ ነገር የለም። እየመጣችሁ ገበናችሁን ነው እራሳችሁን ነው የምታስገምቱት። በተረፈ ይሄ ነው የወንድማዊነቴን። በስደትም በሀገር ውስጥም ያላችሁ ባይ ባይ።